ሰላም ድትቆያችሁ ሁኑ ዲያምባ ዲጂታል ተመልካቾቻችን ለአምስት 16 2016 ያገኘናቸውን ሰባት ዜናዎች ይዘን ቀርበናል። በዛሬው መሰናዷችን የተለያዩ ሀገር ቤትና የውጭ ሀገራት መረጃዎችን አካተናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን አሁን ወደ ዝርዝሩ እናልፋለን። በኦሮሚያ ክልል ታጣቂዎች ሚሊሻዎችን መግደላቸው ተሰምቷል። ታጣቂዎች ማክሰኞ ዕለት በኦሮሚያ ክልል ምዕራብ ጉጂ ዞን ገላን ወረዳ 12 የክልሉን ሚሊሻ አባላት ገድለው ሁለቱን ማቁሰላቸው ዶቼ ቬሌ ዘግቧል። የሚሊሻ አባላቱ ኤርጋንሳ በሚባል ቀበሌ ውስጥ የተገደሉት በአካባቢው ሰፍረው የነበሩ የመከላከያ ሰራዊት አባላት ለቀው ከወጡ ከጥቂት ቀናት በኋላ መሆኑን ዘገባው አመልክቷል። ማጎራባቹ ደቡብ ኢትዮጵያ ክልል ኮሬ ዞን የኬሌ ሆስፒታል አንድ ሐኪም በለቱ 9 አስክሬን ወደ ሆስፒታል መምጣቱንና ለቁስለኞች መታከማቸውን እንደተናገሩም ዘገባው ጠቅሷል። የሚሊሻ አባላቱ የተገደሉት በኦሮሞ ነጻነት ሰራዊት ጥቃት እንደሆነም ነዋሪዎች ተናግረዋል ተብሏል። የክልሉ ፖሊስ እስከ ትላንት ምሽት ድረስ በጉዳዩ ላይ የሰጠው ምላሽ የለም። የኦሮሚያ ሲኖዶስ ማቋቋማቸውን ካስታወቁ የሃይማኖት አባቶች መካከል ሶስቱ መታሰራቸው ተሰማ። ከሁለት ቀናት በፊት የኦሮሚያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ጴጥሮስ በሚል ስያሜ ሲኖዶስ ማቋቋማቸውን ይፋ ካደረጉ የሃይማኖት አባቶች መካከል ሶስቱ ታስረዋል የተባለው ማክሰኞ ጥር 14 2016 ነው። የሃይማኖት አባቶቹ የታሰሩት መግለጫውን ከሰጡ በኋላ በኦሮሚያ ክልል ሸገር ከተማ አስተዳደር በሚገኘው ቢሮቸው ውስጥ ባሉበት መሆኑም ተነግሯል። ይህንኑ ከምስረቱ አስተባባሪዎች አንዱ መሆናቸውን የተናገሩት ዲያቆን አክሊሉ አለሙ ለቪኦኤ ቢናገሩም የሸገር ከተማ አስተዳደር ያለው ነገር የለም። ማክሰኞ ዕለት መግለጫውን የሰጡት አሁን ታሰሩ የተባሉት አባቶች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኃይል መገለል ደርሶብናል፣ በነጻነት የማምለክ መብታችን ተነፍኳል፣ እንዲሁም የሚናፍቀንን ሕዝብ ማገልገል አልቻልንም በማለት ነበር አዲስ ሲኖዶስ ማቋቋማቸውን ያስታወቁት። በዚሁ መግለጫ ላይ ለትግራይ መፈቀዱን እንዲሁም የአማራ ሕዝብም ሲኖዶስ እንዳለውና የኦሮሞ ሕዝብ በራሱ ቋንቋ ማምለክ ለምን ይከለከላል የሚል ጥያቄ ሲሰነዝሩም ተደምጠዋል። በገዢው ፓርቲ ስብሰባ ነጻነት በዛ ክልሎች ልቅ ሆኖ የሚል ሀሳብ መንጸባረቁን ጠቅላይ ሚኒስትሩ ተናገሩ። በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ነጻነት በዛ ክልሎች ልቅ ሆኖ የሚል ሀሳብ መንጸባረቁን የፓርቲው ፕሬዚዳንት ጠቅላይ ሚኒስትር አብይ አህመድ ተናግረዋል። አብይህን ያሉት በትላንትና ዕለት በተጀመረው የገዢው ፓርቲ ማዕከላዊ ኮሚቴ ስብሰባ ላይ ባደረጉት ገለጻ ነው። ስብራትን መጠገን ለትውልድ መታመን የተሰኘ ርዕስ የተሰጠው የጠቅላይ ሚኒስትር አብይ አህመድ ገለጻ የብልጽግና ፓርቲን አመሰራረትና የቀድሞ የኢህአዴግ አጋር ተብለው ይጠሩ የነበሩ የክልል ፓርቲዎች ከገዢው ፓርቲ ጋር የተቀላቀሉበትን አካሄድ መለስ ብሎ ይቃኝ ነበር። ኢትዮጵያ ስብራት አለባት፣ ከዚያ ትወጣ ዘንድ መደመር አለብን የሚል ሀሳብ መጣ። መደመር የሚለው ሀሳብ ብቻውን ቢሆን ዋጋ አልነበረውም። ብልጽግና የሚባል ባለቤትና ጎረቤት ብሎ ያለየ የመካከልና የጫፍ ብሎ ያልከፋፈለ ሁሉን የሰበሰበ ፓርቲ ያስፈልጋል አልን። ይሄ ተቋም ነው ሲሉ ብልጽግና ከሀሳብ ተነስቶ እንዴት እውን ሊሆን እንደቻል አስረድተዋል። በኢህአዴግ የስልጣን ዘመን የሶማሌና አፋር ክልሎች ራሳቸውን መርተው አያውቁም ነበር ያሉት አብይ አመራሩ ይሰጥ የነበረው በተወከሉ ሰዎች እንደነበር አስታውሰዋል። ጠቅላይ ሚኒስትሩ ችግር ሲሉ የጠሩት ይህ አሰራር እስከተወሰነ ጊዜ በደቡብና ኦሮሚያ ክልሎችም ይተገበር እንደነበር ገልጸዋል። የብልጽግና ፓርቲ ከተመሰረተ በኋላ ይህ አሰራር ትክክል አይደለም በሚል እንዲቀር ቢደረግም አሁንም ቢሆን በክልሎች ነጻነት ላይ ጥያቄ እንደሚነሳም የፓርቲው ፕሬዚዳንት ተናግረዋል። ትላንት በስራ አስፈጻሚ ኮሚቴ በነበረን ግምገማ ላይ ነጻነት በዛ ክልሎች ልክ ሆኖ ትንሽ ሰብሰብ ማድረግ ያስፈልጋል የሚል ሀሳብ ይንጸባረቅ ነበር። ምን ማለት ነው? ትላንት አንፈልገውም፣ ትክክል አይደለም፣ ሰው ራሱን በራሱ ማስተዳደር አለበት፣ ጣልቃ እንግባበት፣ በህግ ብቻ እንገናኝ ያልነው ጉዳይ እንከን አልባ አይደለም፣ ችግሮች ስላሉበት ልቅ ችግር ስናይ ያን ማረም ሳይሆን ቶሎ ብለን ወደ ነበርንበት የሚመልስ ቀላል አቋራጭ ይሆናል ብለዋል አብይ። ክልሎችን ኢምፓወር ማድረግ ሁሉን ነገር በጠራ ሁኔታ የተሰራ እና የተስተካከለ ማለት አይደለም ያሉት ጠቅላይ ሚኒስትሩ ይህ ተግባራዊ ሲደረግ የሚከተሉ ችግሮች እንዳሉም ጠቁመዋል። ችግሮችን ለማረምና ለማድረግ ተጨማሪ ትምህርት፣ እውቀትና ስራ እንደሚያስፈልግም አክለዋል። በገዢው ፓርቲ ውስጥ የተሰገሰገው ሰው ለሚቀርብለት ሀሳብና ለፓርቲ የተገዛ መሆኑን ለማረጋገጥ ቀጣይነት ያለው ስራ ይጠይቃል ሲሉም አጽንኦት ሰጥተዋል። የአሜሪካው ጄኔራል ወደ ሞቃዲሾ አቅንተው ከፕሬዚዳንቱ ጋር መወያየታቸው ተሰማ። በአፍሪካ የአሜሪካ ወታደራዊ እዝ ዋና አዛዥ ጄኔራል ማይክል ላንግሌ ትላንት ወደ ሞቃዲሾ አቅንተው ከፕሬዚዳንት ሀሰን ሼህ ማህሙድ ጋር ተወያይተዋል። ፕሬዚዳንት ሀሰን እና ጄኔራል ላንግሌ የተወያዩት በጸረ ሽብር ውጊያው፣ በሶማሊያና አሜሪካ የጸጥታ ትብብርና ሌሎች ቀጠናዊ የጸጥታ ጉዳዮች ዙሪያ እንደሆነም ተገልጿል።
ጀነራል ማይክል ላንግሌ ወደ ሞቃዲሾ ያቀኑት የአሜሪካ የስለላ ድርጅት ሲአይኤ ዋና ዳይሬክተር ዊሊያም በርንስ ሞቃዲሾ ውስጥ ከፕሬዚዳንት ሐሰን ሼህ ማህሙድ ጋር ተወያይተው በተመለሱ ማግስት ነው። ሳውዲ አረቢያ ሙስሊም ላልሆኑ የውጭ ሀገር ዲፕሎማቶች አልኮል መሸጫ መደብር ልትከፍት መሆኑ ተሰምቷል። ሳውዲ አረቢያ ሙስሊም ላልሆኑ የውጭ ሀገር ዲፕሎማቶች አልኮል መሸጫ መደብር እንዲከፈት ልትፈቅድ መሆኑን የተለያዩ የዜና ምንጮች ዘግበዋል። በአዲሱ የህግ ማሻሻያ አልኮል የሚሸጠው በሞባይል መተግበሪያ አማካኝነት ለሚመዘገቡ የውጭ ዲፕሎማቶች መሆኑንና በገዢዎች ላይ ወርሃዊ የአልኮል ኮታ እንደሚጣልም ዘገባው ጠቅሷል። በአገሪቱ ላለፉት 70 ዓመታት አልኮል መሸጥ፣ መግዛትና መጠቀም ህግ ወጥ ሆኖ ቆይቷል። አሜሪካዊ ወንጀለኛ በናይትሮጂን የሞት ቅጣት የሚቀጣ የመጀመሪያው ሰው ሊሆን ነው። በአላባማ የሞት ፍርድ የተላለፈበት እስረኛ ባለቀ ሰዓት ያስገባው ይግባኝ ተቀባይነት በማጣቱ በናይትሮጂን ጋዝ የሚገደል የመጀመሪያው አሜሪካዊ ለመሆን ሰዓታት ቀርተውታል። በዩናይትድ ስቴትስ ጠቅላይ ፍርድ ቤትና የይግባኝ ሰሚ ፍርድ ቤት የኬኔት ዩጂን ስሚዝ ጠበቆች ጨካኝና ያልተለመደ የሚሉትን የቅጣት መንገድ ለማስታረቅ ፈቃደኛ ሳይሆኑ ቀርተዋል። ለ15 ደቂቃ ያህል ናይትሮጂን በጭንብል ወደ ሰውነቱ እንዲገባ በማድረግ ግድያ ይፈጸማል። የ58 ዓመቱ ስሚዝ በፈረንጆቹ 1989 የሰባ ኪሚስት የነበረችውን ኤልዛቤት ሴኔትን በመግደል ወንጀል ነበር የተከሰሰው። የአላባዊ ሞት ፍርድም ዛሬ እንዲፈጸም ቀጠሮ ተይዞለታል። እንደ ዴስ ፔናሊቲ ኢንፎርሜሽን ሴንተር ከሆነ ስሚዝ በዩናይትድ ስቴትስ ብቻ ሳይሆን በመላው ዓለም በዚህ ዘዴ የሚገደል የመጀመሪያው ሰው ይሆናል። በመጨረሻም የደቡብ አፍሪካ ፕሬዝዳንት በሐሰተኛ የትምህርት ማስረጃ የተጠረጠሩትን አማካሪ ከስልጣን አነሱ። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ዶክትሬት ዲግሪያቸው ሐሰተኛ ነው በሚል የተጠረጠሩትን የምጣኔ ሀብት አማካሪ ከስራ አሰናብተዋል። ታቢሌ ኦካ በዶክትሬት ዲግሪ ከለንደን ስኩል ኦፍ ኢኮኖሚክስ ተመርቄያለሁ ቢሉም የቢዝነስ ዴይሊ እና ዴይሊ ማቨሪክ ጋዜጠኞች የፕሬዝዳንቱ አማካሪ ዲግሪያቸውን ትክክለኛነቱን ማረጋገጥ አልቻሉም። ቢቢሲ በበኩሉ ሌኦካ ከለንደን ስኩል ኦፍ ኢኮኖሚክስ ለመመረቃቸው ትምህርት ቤቱን ጠይቄያለሁ ብለዋል። ትልቅ ስም ያለው ዩኒቨርሲቲም አማካሪዋ ከዩኒቨርሲቲው አለመመረቃቸውን አረጋግጠውልኛል ብለዋል። በዚህ ሳምንት መጀመሪያ ላይ ሌዮካ ትልቅ ስም ካላቸው ሁለት ኩባንያዎች የቦርድ አባልነት ራሳቸውን አግልለዋል። ከኩባንያዎቹ መካከል አንዱ የሆነው አንግሎ አሜሪካን ፕላቲኒየም ሌዮካ በጤናና የትምህርት ማስረጃቸውን በተመለከተ እየተነሱባቸው ባለው ጥያቄ ከቦርድ አባልነታቸው ተነስተዋል ብለዋል። ሌላኛው የቴሌኮም ኩባንያ ኤምቲኤንም ተመሳሳይ ይዘት ያለው መግለጫ አውጥቷል። የፕሬዚዳንት ራማፎሳ ቃል አቀባይ ቪንሰንት ማግዌኛ ከትምህርት ማስረጃቸው ጋር በተያያዘ በተነሳው ጥያቄ ምክንያት ሌኦካ ከፕሬዚዳንቱ የምጣኔ ሀብት አማካሪ ምክር ቤት አባልነት በአስቸኳይ እንደተነሱ ተነግሯቸዋል። ውዲያማ ዲጂታል ተመልካቾቻችን፣ የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።